እያደመጣችሁ ያላችሁት ድምጽ አተዋጆ የተሰኘውን የሬዲዮ ምራህ ግብራችን ነው። ድምጽ አተዋጆ ዘወትር አርብ ከምሽቱ 3 ሰዓት ከ30 እስከ 4 ሰዓት ከ30 በ15335 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል። ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ አድማጮቻችን በwww.dtradio.org ላይ ማድመጥ ትችላላችሁ። ለተለያዩ አስተያየቶቻችሁ፣ ጥቆማዎቻችሁና ጥያቄዎቻችሁ ደግሞ ድምጸ ተዋህዶ የሚለውን የፌስቡክ አድራሻችሁን እንዲሁ እንድትጠቀሙ የዝግጅት ክፍሉ ያሳስባል። ለዛሬ ያዘጋጀንላችሁ ሌላው መርሃ ግብራችን እናስተዋውቃችሁ ነው። ባልደረባችን እርቂሁን ብራይነ ወደ ዱባይ በቅርቡ አምርቶ ነበር። በዱባይ ያሉ ክርስቲያን ወገኖቻችንን ህይወት የዳሰሰበት አንድ መርሃ ግብር አለ። ለዛሬ ክፍል 1ን እነሆ። አባ ዳገራ መልክሃለ ፍጀም በመስራቅ መልሳለ በመጮት ቤቴ ማስብሃለ እኛ ኢትዮጵያውያን ከደህነታችን ማጥ ውስጥ ለመውጣት ስንሻ ከምንወስዳቸው አማራጮች አንዱ ስደት ነው። በሀገራችን ከገጠር ወደ ከተማ ተሰደን እንመጣለን። ከዚህም ባለፈ አልፎልኝ እመለሳለሁ በሚል ሰበብ እናት ምድራችንን ለቀን እንሰደዳለን። ስደታችን ህጋዊ ሊሆንም ላይሆንም ይችላል። መንገዳችን እንደየአቅማችን ልክ በአውሮፕላን ወይም በመርከብ ካልሆነም በሌጣ አግራችን ሊሆን ይችላል። አሁን ካለንበት ችግር መውጣታችንን እንጂ በመድረሻችን የሚገጥመንን ህይወት ምን እንደሆነ በፍጹም ልንገምተው አንችልም። በዚህ መልኩ ዛሬ በየባዕድ አገሩ ተበታትነው ያሉ እህት ወንድሞቻችን ብዙ ናቸው። በተለይም በአረብ ሀገራት በየሰው ቤት በየድርጅቱ በየመንግስት መስሪያ ቤቱ ተቀጥረው የሚሰሩ ህጋዊ መታወቂያ የላቸውም ተብለው በየእስር ቤቱ የታጎሩ በአልባሌ ምክንያት ከፎቅ ላይ እየተወረወሩ እየተደበደቡ መርዝ በግድ እየተጋቱ ለከፍተኛ አካል ጉዳተኝነት ተዳርገው ሆስፒታል የተኙ እጅጉን ይልቃሉ። ያልፍልናል ብለው በየጓዳው ደፋ ደፋ ሲሉ ድፍት ብለው የቀሩ በየጎዳናው ወደ ስራ ለመሄድ ተፍ ተፍ ሲሉ ተስፋቸው ገና በእንጭጩ የተቀጨባቸው እንዲሁ ብዙ ናቸው። ባሌን አባለክሽ በሚል ሰበብ የፈላ ውሃ የሚከለበስባቸው ያለ ፍቃዴ ምግብ በላሽ ብለው ሆድቃቸው በስለት የሚዘነጠልባቸው ልጄን እንዲመቸው አድርገሽ አላቀፍሽም በሚል ሰበብ እጃቸው የሚጠመዘዝባቸው ለሰው ልጅ ያልተገባ ሕይወትን የሚኖሩ ወገኖቻችን ስፍር ቁጥር የላቸው። የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ ስለ ስደት ያነሳ ነው ያለ ምክንያት አይደለም። ይልቁንም በተባበሩት አረብ ኤሚሬትስ የሚኖሩ እህት ወንድሞቻችንን እንዲሁም ልጆቻችንን የማህበራዊና የክርስትና ህይወት ምን እንደሚመስል ለማስቃኘት ነው። አብራችሁን ቆዩ። ዳገራ መልክሃለ ፍጀም በመስራቅ መልሳለ ቾት ቤቴ ማስብሃለ ምትክ የለህም ይናውቃለ። በአረብ ሀገራት በተለይም እኔ የጉዞ የመዳረሻ አድርጌ ወደ ነበርኩበት የተባበሩት አረብ ኤሚሬትስ የዱባይ ሻርጃ አጅማን ሳሊተ ምህረት ቅድስት ማርያም ቤተ ክርስቲያን ምእመንን በብዛት የማግኘት እድሉ ነበረኝ። አገልግሎት አለ በተባለበት ጊዜና ቦታ ሁሉ በመንቀሳቀስ ወገኖቻችን ያላቸውን የክርስትና ሕይወት ለማየትና ለመገንዘብ ችያለሁ። የዱባይ ሻርጃ አጅማን ሳሊተ ምህረት ቅድስት ማርያም ቤተ ክርስቲያን ከተመሠረተች መጋቢት 9 ቀን 2006 ዓመተ ምህረት ድፍን 210 ዓመታትን አስቆጥራለች። በዚህ የ20 ዓመት ዕድሜዋ ከመስራቾቿ እስከ አዳዲሶቹ ስደተኛ ልጆቿ በድምቀት ትገለገላለች። የእግዚአብሔር ቃል እንደ ውሃ ጠምቷቸው በሚመጡ ክርስቲያኖችም በዝማሬ ትሞላለች።
ቤተክርስቲያኗ የራሷ የሆነ ህንጻ ቤተክርስቲያን ስለሌላት አገልጋይ ካህናቱ አገልግሎቱን የሚሰጡት በአርመን ኦርቶዶክስ ቤተክርስቲያን ነው። በመሆኑ አገልግሎቱ የአርመኖችን የአገልግሎት ጊዜ በማይጋፋ መልኩ የሚሰጥ ነው። ሰዓቱም ውስን ነው። ማለዳ 12 ሰዓት መሰጠት የሚጀምረው የቅዳሴ ወይም የኪዳን ምርሃ ግብር ረፋድ 3 ሰዓት መጠናቀቅ ይኖርበታል። የኪዳንና የቅዳሴ አገልግሎቱ የሚሰጠው በሳምንት 2 ቀን ብቻ ሲሆን የአረቡ ዓለም ህግ በሚፈቅደው መልኩ የእረፍት ቀን በሆነው በአርብ ቀን ነው። ምሽት እሁድና ማክሰኞ ጉባኤ ያለ ቢሆንም አገልግሎቱ እንዲሁ በሰዓት የተገደበ ነው። ማታ 1 ሰዓት ተጀምሮ 3 ሰዓት ላይ ይጠናቀቃል። ለሞት ባልም አለው በህይወት በርሱ ባምላኬ በርሱ ቸርነት አንተን ያመነ ማን ነው ያፈረ ስምህ ቅዱስ ነው የተከበረ ባይዳገ ምስራቅ መልሳለሁ በምቾት ቤቴም አስብሃለሁ ምትክ የለም። ኢትዮጵያ ሙሉ 24 ሰዓት የማገልገል እድሉ አለ። እዚህ ግን ያ እድል የለም። በሰዓት የተገደበ ነው። አብያተ ክርስቲያናት የሌለች ናቸው። የኛ የሉም። እዛ ሌሎች አብያተ ክርስቲያናት ጋር ስናገለግል ሰዓት ተገድቦ ለምሳሌ አርብ ጠዋት ሁሉ ጊዜ አርብ ጠዋት ነው። እዚህ አንዱ ልዩነቱ ይሄ ነው። ኢትዮጵያ እሁድ እሁድ ነው። እዚህ ደግሞ አርብ ነው። እዚህ ሀገር እሁድ የለም፣ አይታወቅም። እሁድ የስራ ዕለት ነው። እዚህ ደግሞ አርብ ስለሆነ አርብ ጠዋት በኢትዮጵያ አቆጣጠር ጠዋት ከ12 እስከ 3 ብቻ ነው የፈቀዱልን። ከዛ ውጭ ሌላ ስለዚህ እጥር ምጥን ሞቅ ደመቅ ያለ አገልግሎት ብቻ ነው የምንሄደው። ይሄ ልዩ ሆኖብኛል። ከኢትዮጵያ እዚህ ስመጣ የሰዓት አጠባበቅ ሁኔታ በጣም ስሬስ በሆነ መንገድ ነው እያገለገልን የነበረው። ልዩ ሆነብኝ። ይሄ ነው ባይዳገር አመልክሃለሁ ፊቴም በምስራቅ መልሳለሁ ቤቴም አስብሃለሁ ምትክ የለህም እናውቃለሁ። ይህ ጉባኤ በሥራ መጓተት ወይም በትራንስፖርት እጦት ምክንያት የዘገየ ይቀላቀልበታል እንጂ ተጀምሮ እስኪፈጸም ድረስ አንድም ሰው ጉባኤውን አቋርጦ ለመውጣት ውልፍት አይልበትም። ሁሉም ከጭንቃቸው መገላገል ይሻሉና እስከ መጨረሻው ቆይተው ከአባቶች ቡራኬ ይቀበላሉ። ያዘኑበት የተከዙበትም ስለማይጠፋ መጽናናትን ይመርጣሉና የወንጌሉን ቃል በጽሞና ይሰማሉ። በመጨረሻም መርሃ ግብሩ ተጠናቆ ጉባኤው ሲበተን የሳምንት ሰው ይበለን ብለው ወደ የመጡበት ይሄዳሉ። ሲመጡም ሆነ ሲሄዱ ጨለማውን ለመክሰስ የበሩት የሻርጃ መንገድ መብራቶች ቢጠፉ እንኳን ፍርሃት በልባቸው የለም። እርግጥ በመንገዳቸው እንቅፋት አይጠፋም። አብዛኞቹ ጠፍተው የሚሰሩ በመሆናቸው መታወቂያ የላቸው። መታወቂያቸው እግዚአብሔር ነው። በእምነታቸው እጅግ ከመጽናታቸው የተነሳ ፖሊስ ይዟቸው መታወቂያ ሲጠይቃቸው የሚያሳዩት የእመቤታችን ቅድስት ድንግል ማርያምን ስዕለ አድህኖ ነው። ከብዙዎቹ አንደበት ለመስማት እንደ ሞከርኩት እንደ እምነታቸው ልክ ይሆንላቸው ያላንዳች እንግልት ይለቀቃሉ። በተባበሩት አረብ ኤሚሬት የሚገኙት በተለይም የዱባይ ሻርጃ አጅማን ሳሊተ ምሕረት ቅድስት ማርያም ቤተ ክርስቲያን አጥቢያ ምእመናን የማኅበራዊና የክርስትና ሕይወት አለት ላይ የተመሠረተ እስኪመስል ድረስ አስገራሚ ጽናቶች ይታዩበታል። እስኪ ከማኅበራዊ ሕይወታቸውን ጀምር። በማብሰያ ክፍል ውስጥ ምግብ እያበሰለች ያገኘኋት
የሻርጃ ከተማ ነዋሪ እህታችን የሚከተለውን አለችን። በጣም እንተፋሰራው በጣም ተቀራብ እንዲያለው መስከን እግዚአብሔር ከኛ ጋር በስደታችን እንደሆነ እግዚአብሔር አልተለየንም። ሁሉ ልክ እንደ ኢትዮጵያ ነው። እግዚአብሔር ነው ከኢትዮጵያ በለጠ ነው ፍቅራሩ ምርስራስ እንደሳሳባል እግዚአብሔር ነው። እቁብ እድር ምናምን አለ እንዴ? እድር የለንም እቁብ ግን አለ። እቁብ አለ? እቁብ እንጠራለ። እርግጥ ነው ኢትዮጵያዊነት መረዳዳት ነው። ዘር ቀለም የሌለበት መረዳዳት። በሃይማኖትም እስላም ክርስቲያን መባባል የሌለበት። ግን ደግሞ ከዚህ ጽንፍ የሆነ ነገር አይታጣም። ግን ሀገሩ የሰው ነውና በሌላ አካልና ኃይል የከፋ ችግር የመጣ ጊዜ ኢትዮጵያውያን ለኢትዮጵያውያን መድኃኒት ናቸው። ቀን ጎድሎባቸው ለአካል ጉዳት እየተዳረጉ መኖር ታክቷቸው በቃኝ ለሞት ብለው በራሳቸው ላይ የሞትን አዋጅ አውጀው ሳይሳካላቸው የቀሩ በአሰሪዎቻቸው ጥላቻ በግፍ ከፎቅ ላይ ተወረውረው የተሰበሩ ትፍልውሃ ተደፍቶባቸው ሰውነታቸው ተላልጦ ሆስፒታል ያሉ እህት ወንድሞቻችን ብዙዎች ናቸው። እነዚህ ወገኖቻችን የሚጽናኑበት ትልቅ ባህል አለ። ሀገር ቤት ሳሉ የታመመን በመጠየቅ መልካም ባህልን ባዳበሩ እህት ወንድሞቻችን ይጎበኛሉ። የሀገራቸውን እንጀራ ትክን ባለ ሽሮ ወጥ ያገኛሉ። በእናታቸው እጅ የተዳበሱ ያህል በደስታ ይዋኛሉ። በእስር ቤትም ያሉት ወገኖቻችን በዚሁ ኢትዮጵያዊ ባህል ይኮራሉ። እነሱም ልክ እንደ ህሙማኖቹ ሁሉ በወገኖቻቸው እጅ ይጠየቃሉ። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስም ሳይቀሩ ከአገልጋይ ካህናቱ ጋር ወደ ሆስፒታልም ወደ እስር ቤትም በመሄድ ይመክራሉ፣ ያጽናናሉ፣ ቡራኬ ይሰጣሉ። ይህን እውነት በተመለከተ መልአከ ምሕረት ቆሞስ አባ ገሪማ ሲያስረዱ እስር ቤትም እየሄድን እንጠይቃለን። እዛ ሄዱ ለመጠየቅ ትንሽ ከበድ ይላል። አሁን ፈቃድ እየጠየቅን ነው ያለ ነው። ለሁሉም አባቶች ፈቃድ እንደሚሰጡ ነው ቃል የተገባልን። ያ ሲሰጠን ደግሞ ሁሉንም እንጠይቃለን ብለን ተስፋ እናደርጋለን። እና አገልግሎቱ ይህን ይመስላል። በቤተ ክርስቲያንም ያለው አገልግሎት በጣም ደስ የሚል አገልግሎት ነው። እዚህ መጥተው ሳይደሰት የሚመለስ ክርስቲያን የለም። እዚህ መጥቶ እግዚአብሔርን ሳያመሰግን ውስጡ ሳይፈወስ የሚመለስ ክርስቲያን የለም። ለዚህ ነው ቤተ ክርስቲያን ነጻ ሆስፒታል ናት የምትባለው። ከዚህ የተነሳ ሁሉም በነጻነት ተፈውሶ ተጽናንቶ ተደስቶ ይመለሳል እና አገልግሎቱ በጣም ደስ የሚያሰኝ ነው። እኛም በእውነተኛ ደካሞቹ አገልግለን በምንሰጠው አገልግሎት ሰው የተደስተው ሲመለሱልን ደስታው በጣም ከፍ ያለና ተነግሮ የማያልቅ ነው። ይሄ ደግሞ የእግዚአብሔር ስጦታ ነው። አገልግሎቱ ይህን ይመስላል። እስቲ አሁን ደግሞ ወደ ክርስትናው ሕይወት እንመለስ። በተባበሩት አረብ ኤሚሬትስ የሚገኙ ኢትዮጵያውያን ወገኖቻችን በተለይም በስርዓተ ቤተ ክርስቲያን ውስጥ ያሉት በጾም በጸሎት ተወስነው ያሉ ለመሆናቸው ብፁዕ አቡነ ዲሜጥሮስ እንዲሁም የሳሊተ ምሕረት ቅድስት ማርያም ቤተ ክርስቲያን አስተዳዳሪና የሀገረ ስብከቱ ዋና ጸሐፊ መልአከ ምሕረት ቆሞስ አባ ገሪማ ይመሰክራሉ። ሕፃናቱ ልጆቹ ትንሾች ሲባሉ ትልቆች ናቸው። በዚህ በሀገር ቤት እናትና አባቶቻቸው ሳይቆሩ እዚህ ሁሉም ቆራቢያን ናቸው። ለሃይማኖታቸው ፍጹም መንፈሳውያን ናቸው። በሃይማኖታቸው ላይ አይደራደሩም። በዚህ በአረብ ዓለም ላይ ያለው አገልግሎት እኔ በጣም ከምንም በላይ የሚያኮራ የምደሰትበት፣ በሁሉም ቦታ ላይ አባቶቻችን ምን አሉ ነው። አባቶቻችን ምን አሉ፣ አንድም ነገር ጥያቄ ሲኖር ጠይቀው ይደውላሉ። ይሄ ነገር እንዴት ነው? ከአባቶቻቸው ስርዓት፣ ከአባቶቻቸው አምልኮት፣ ከአባቶቻቸው ህግ በምንም ተአምር የማይወጣቸው። ይህን ስል ሁሉም ነው ማለት አይቻልም። እንግዲህ መልካም ስራ መኖር የምናውቀው ክፉ መኖር ነው። የብርሃንን ብርሃንነት የምናውቀው ጨለማ ሲኖር ነው። አንዳንድ ፈታኞችና ፈተናዎችም ቢኖሩ ያንን ሳናስተናግድ መልካሙ ነገር ነው። ምን በሀዘን የመጡ ሰዎች ወደ ደስታ ተለውጠው ሲመለሱ እኔ የደስታችን ገደብ በቃላት ሊገለጽ አይቻል፣ ከባድ ነው። እኛም በአገልግሎታችን እየረካን ያለ ነው የእነሱን ደስታ በማየታችን ነው። የእነሱን ሰላም በማየታችን ነው። የእነሱን መረጋጋት በማየታችን ነው። እንዴት በእኛ በደካሞቹ ይህ የመንፈሳዊ አገልግሎት ሲከናወን እነዚህ ሰዎች ደስታ አገኙ፣ ሰላም አገኙ ብለን ውስጣችን ደስታ እለት በእለት በደስታ እየተዋጥን ነው ያለ ነው እና እኔ ደስታው ገደብ የለውም። ምክንያቱም ከእግዚአብሔር የተሰጠ ደስታ ነው። ከእግዚአብሔር የተሰጠ ደስታ ደግሞ ገደብ የለውም፣ ቃላትም ሊገልጸው አይችልም እና በጣም ደስታው ከመጠን በላይ ነው። ተፈውሰው ሲመለሱ
በያግን ቤቱ ሄደው ሁለት ሳምንት ነው ያለሽ ወይም ደግሞ ኦፕሬሽን ካኖሽ አትድኝም አትድንም እያሏቸው ይመጣሉ። ግን ተጠምቀው እንዳውም አንዷ በጣም እስካሁን ድረስ ውስጤን የሚነካው በአራት መንታ እያለቀሶች ነው የመጣችው። ሰዎች ይዘዋት መጡ ደጋግበው። ምን ነው ሐኪም ቤት ሄደ አንድ ሳምንት ድበን ያለሽ ነው የተባለችው። እግዚአብሔር ያውቃል። አማት ነው ጸልይ፣ እናንተም ጸልዩ ይዛችኋት የመጣችው ብዬ እኔም እነሱ ሁላችንም ጸልይ ተጠምቃ ሄደች። እሷ ያለችው ያ ጊዜ ምንድን ነው ስለ ራሷም አላሰበችም። አገር ቤት ሁለት ልጆች አሉ፣ ልጆችን ሳላይ እዚሁ ልቀር ነው እኔስ ግደል ልጆችን ሳላያቸው ልጆች ሳያዩኝ የሚል ቃላት እየተናገረ ታነበ ነበረ። እንግዲህ በዚህ መካከል መግባት ያለበት ያው የፈጠረን እግዚአብሔር ነውና ወደ እሱ ጸለየ፣ ተጠመቀች። ያ ሳምንት አልፎ ሌላ ሳምንት አልፎ በሽታውም ለቋት ስራ ሰርታ በኋላ ጤናዋን መልጌታ ወደ ሀገሯ ተመለሰች። ይሄ ገጠመኝ ያለ ምክንያቱም ሐኪም ቤት አንድ ሳምንት ብቻ ነበር፣ ቀዶ ጥገና ካልተደረገ ከአንድ ሳምንት በኋላ መኖር አትችልም የሚል ቃል ተነገራት። እንግዲህ ቤተ ክርስቲያን ቅድም እንዳልኩት ነፃ ሆስፒታል ናት። ይህን አገልግሎት ስትሰጥ ብዙ ሰዎች እየተጽናኑ ይሄዳሉ እና ደስታው ገደብ የለውም። እንዴት ብዬ እንደሚገልጽልህ በጣም ይከብዳል። በምድር ጣዖታት አትረክስም ነፍሴ፣ አንተ አምላኬ ነህ ይሄ ነው መልሴ። የመርገም ሰዎች ቢነሱብኝ አምናለው ባንተ በማተወኝ በባዕድ አገር አመልክሃለው ፊቴን በምስራቅ መልሳለው በምቾት ቤቴም አስብሃለው ምትክ የለህም እናውቃለን። በኢትዮጵያ ውስጥ ያለን የአረቡ ዓለም የክርስትናውን ሕይወት የማናውቅ ብዙዎቻችን በአረብ ሀገራት ለሚኖሩ ወገኖቻችን ያለን አመለካከት መልካም አይደለም። በሊባኖስ የተባበሩት አረብ ኤምሬትስና አካባቢው ሀገረ ስብከት የስብከተ ወንጌልና ሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ እንዲሁም የራስ አልኬማ ደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ የሆኑት መልአከ ጸሐይ ቆሞስ አባ ገብርሃና ታደሰ ከገጠመኛቸው በመነሳት የሚከተለውን ብለውናል። አንዳንድ ጊዜ አረብ አገር ልጆቻቸውን የሚልኩትን ወላጆች በየመደቡ የምናወግዝበት አጋጣሚም ነበረ። እንዳውም እንደሰማሁት በሰሜኑ አካባቢ አንድ ካህን ልጃቸውን አረብ አገር ስለላኩ ቤተ ክርስቲያን እንዳይቀድሱ የተከለከሉበት ሁኔታ እንዳለ መረጃው አለኝና የማይታሰብ ሁኔታ ነው። ምክንያቱም የሚታሰበው ምንድን ነው? ልጆቻችን ወደ አረብ ሀገር ከመጡ ማንነታቸውን እንደሚዘነጉ፣ ሃይማኖታቸውን እንደሚቀይሩ፣ በሃይማኖትም በስነ ምግባር በቃ ሙሉ በሙሉ ተስፋ እንደሌላቸው እንደዛ አይነት ነገር ነበር የሚታሰበው። እውነቱ ሲታይ ግን ከዛም በላይ ነው። በአሁኑ ሰዓት እኔ ከሌሎቹ ክፍላተ ዓለም እጅግ በተሻለ ሁኔታ እጅግ በላቀ ሁኔታ መንፈሳዊ አገልግሎት እየተከናወነ እንደሆነ ወንጌል እየተሰበከ እንደሆነ ነው። እኔ ከመጣሁ አሁን 2 ዓመት እየሆነኝ ነው። በጣም በሚገርም ሁኔታ ነው። አንድ ያው ልጆቻችን በመከራ ውስጥ ያለፉ ስለሆነ ወይም መከራውም ስላለ ከምንም በላይ ቤተክርስቲያናቸውን ይፈልጋሉ። የአምላካቸውን የእግዚአብሔርን ቃል ይጠማሉ። የሚጽናኑት ቤተክርስቲያን ሲመጡ ነው። የሚጽናኑት የእግዚአብሔርን ቃል ሲሰሙ ነው። ሌላ መጽናኛ የላቸው። እዚህ ያለ ነው አባቶችም ከሊቀ ጳጳሱ ጀምሮ በየደረጃው ያለ ነው አባቶች ለልጆቹ እንደው የሃይማኖት አባት አድርገው ብቻ አይደለም የሚያዩ፣ እንደ እናትም እንደ አባትም በቃ ሁሉን ብሶታቸውን ሁሉ የሚያማክሩት ለኛ ነው። እንደ እውነቱ ከሆነ ቤተክርስቲያኒቱ ባትኖር ኑሮ በጣም ብዙ የአእምሮ በሽተኛ፣ በጣም ብዙ ስነ ምግባር የጎደላቸው ሰዎች ወምኔው በጣም ብዙ ሰዎች ሃይማኖታቸውን ቀይረው የምናይበት አጋጣሚ ይኖር ነበር። ሆኖም ግን እግዚአብሔር
ከቸርነቱ ብዛት የተነሳ ያው ትውልዱ ራሱን ለመለወጥና ገንዘብ ለማግኘት ቢሰደድም እግዚአብሔር ደግሞ ልጆቹን አብዝቶ ስለሚወድ በቃሉ እየፈለገ ቤተክርስቲያኒቱ ይህን እንቅስቃሴ እንድታደርግ የእግዚአብሔር መልካም ፈቃድ ስለሆነ ከቃላት በላይ ነው ያለው አገልግሎት። ነገር ግን እውነታው ከዚህ ይለያል። ብዙዎቹ የቤተክርስቲያናችን ልጆች ምንም በማይቻልበት አውድ ውስጥ ሆነው እንኳን ህግ አምላክን ይፈጽማል። በሀገር ቤት ያለን ወጣቶች እኛ ስንቶቻችን ስጋ ወደሙን እንቀበል? በአረቡ ዓለም በአስራዎቹ መጨረሻ ካሉት ወጣቶች ጀምሮ በርካታ ቆራቢያን ይገኛል። ይህ ሁኔታ በሀገር ቤት ካለው ጋር ሲነጻጸር ፈጽሞ የተለየ ነው። በተባበሩት አረብ ኤሚሬት በአጠቃላይ በአረቡ ሀገራት የሚገኙ ህዝበ ክርስቲያን አብዛኞቹ ወጣቶች ናቸው። እነዚህ ወጣቶች በተለይም በሰባቱ አጽዋማት ወቅት ያለባቸው ፈተና እጅግ ከባድ ነው። እስኪ ፈተናቸውን ከነሱ አንደበት እንስማ። የጾም ህይወታቸው ምን ይመስላል? ጾሙን ያገደኝ ነገር የለም እኔ ካሰውበት ማለት ነው። በመጀመሪያ ላይ የማዳሚ ፍቃደኛ አልነበረችም ጾም ነው እንድጾም ማለት ነው። ከዛ በኋላ ግን በቃ ቤቱን ለቃለሁ እኔ ክርስቲያን ነኝ በክርስቲያንነቴ መጾም መስገድ መጸለይ የምፈልጋለሁ በመልበት ጊዜ እኔ ከመወጣው እሷ እሺ ብላ ቤት ልጆች ከመተኙበት ነበር መተኛ መኝታ ቤት ማለት ነው። ግን በቃ ልጆች ጋር ልጆች ታኝተው እኔ ለመጸለይ ስለማያስቸግረኝ በረንዳ እያጸደው ምሽት በመሉያ በረንዳ ላይ ወጥቼ ነበር መጸለይ ስለኛ ማለት ነው። ስራዬን ከጨረስ በኋላ በረንዳ ላይ ወጣለሁ እጸልያለሁ። ጾሙን ደግሞ በጾም ጊዜ እስከ ሰዓቱ ጾማለሁ። ከጾም በኋላ ሰላጣ በማዘጋጀት የራሴን ያገሬን የባህሌን ምግብ በማዘጋጀት እንጀራ ወጥቼ ድረስ ማለት በመግዛት ድስትራሴ ገዝቼ የነሱን ቃምፋናል ተቀም በማለት ድስቴን ገዝቼ ለራሴ ሰላጣና ዘገጨ የሚያስፈልገኝ ነገር ሁሉ አድርጌ ጾሜን ጨርሻለሁና እኛ ካሰብንበት ወላ ፉል ታይም ሆነ ፓርት ታይም ሆነ ምንም ያስቸግረን ነገር የለም። ዋናው ምንድነው እምነት ነው። እኛ ካሰብንበት ጾም ምንም ከማዳም ጋር ሆነ ምንም ያስቸግረው ነገር የለም። ከሃይማኖት የበለጠ ደግሞ ምንም ነገር የለም። ያ ረቤ ዛሬ አስቸግራኛለችና ማዳሜ ነገ ቤት ብቀይር ያን ጾም መጾም ይችላል አልችልም ይችላል ጾሙ ማለት ነው። ትቻት ቦታስ ያረብስ መቼም ወታርቅጠኛ ነኝ ከሃይማኖታችን የሚበልጥ ነገር ምንም ነገር የለም ይያስባሉ በበኩሌ ማለት ነው። እና ጾም ንጹም ምንም ጾም የሚያግደን ነገር የለም ብዬ ነው የማስበው። አባ ዳገር አመልክሃለ ፍጄም በመስራቅ መልሳለ። ሴትዮዋ ጭራሽ ክርስቲያን ስም እንድነሳ ማትፈልግም መጾም መጸለይ ቀርቶ ምንም ነገር ግን እሷ የምትፈልገው ስግደቷን ብቻ ነው የምትፈልገው። ስራ 24 ሰዓት ጭራሽ ስራ ፈትቼ መቆምም መቀመጥም የለብኝም። በልቼም አልበላሁም ነው ማለት ጠጥቼም አልጠጣሁም ነው መስራቴን ብቻ ነው እሷ የምትፈልገው። ሌላ ከኔ የምትፈልገው ነገር የለም። ካለ ውሸት እውነት ነገር ናት አትፈልግም። ግድ ነው መዋሽላት። እየበላሁኝ አልበላሁም እየጠጣሁኝ አልጠጣሁም። ለምን ቁጭ ብዬ የምበላ ከሆነ የተሰራውን ስራ ድጋሚ ታሰራኛለች። ልብስ የቤቱን ከጨረስ እናቷ ቤት ሄጄ ተኩሳለሁ። እረፍት የሚባል ነገር የለም። 18 መስታወት በየቀኑ ነው የሚጸዳው። አራት መኪና በየቀኑ ከሌሊቱ 4 ሰዓት ተነስቼ ነው ማጥበው። የተከበራችሁ የድምጸ ተዋህዶ የሬዲዮ መርሃ ግብር አድማጮቻችን የኑሮን ውጣ ውረድ ለማሸነፍ በርካታ ኢትዮጵያውያን በተለይም እህቶቻችን በየአረብ ሀገራት ይገኛሉ። በሀገራችን መገናኛ ብዙሃን በየጊዜው የሚደርስባቸው መከራ ይዘገባል። ነገር ግን ይሄ ነው የሚባል ለውጥ ሳይመጣ አሁንም ወገኖቻችን እንግልትና ውርደት እንደ እጣፋንታ ከትከሻቸው አልወረደም። ባልደረባችን እርቂውን በላይነህ ዱባይ በነበረበት ወቅት እጅግ አሳዛኝና ማንም ሰባዊ የተባለ ፍጡር ሊፈጽመው የማይገባ ግፍ በአሰሪዎቻቸው እንደሚፈጸም መረጃ ሰብስቧል። ነገር ግን ልብ የሚሰብረውን
የህቶቻችንን ችግር ለፈጣሪያቸው ለፈጣሪያችን ለእግዚአብሔር ተተን በተለይ በአርባ ግራት ሲኖር ወቶቻችን የክርስትና ህይወታቸው ምን ይመስላል የሚለውን ነው ለመቃኘት ሞከር ነው። ይህ መርሃ ግብር አላበቃም፣ ሳምንት እንመለስበታለን።